Hey guys ዛሬ ግሎባል ትሬንድ ሚድ ኤግዛምን በደንብ አይተነው የሚመጡ ጥያቄዎችን እዚህ ቦታ የሚመጡ ጥያቄዎችን ሙሉ በሙሉ መልሳችሁ እንድታመጡ የሚያደርግ ሲስተም ዘርግተን ነው ዛሬ ቪዲዮ ይዘንላችሁ የመጣ ነው። ስለዚህ በደንብ ተከታተሉን ዘንድ ጋበዝኳችሁ። እንግዲህ በዝግጅቱ በኩል ብዙ ተማሪዎች ተሳስበውበታል። ነገር ግን በመጨረሻ ላይ ማቀርብላችሁ እኔ ነኝ ማለት ነው። እንግዲህ ወደ 29 የሚሆኑ ጥያቄዎች በዛሬው ዕለት ይዘናል። እነዚህን 29 ጥያቄዎች ለሚድ ኤግዛም ያዘጋጇቸዋል ተብለው በደንብ የተመረጡ ጥያቄዎች ናቸውና እስከመጨረሻው ተከታተሏቸው ዘንድ ጋብዛችኋለሁ። አራት አይነት ጥያቄዎች ናቸው። የመጀመሪያው ትሩ ኦር ፎልስ ኩዌሽን ነው። እዚህ ላይ እንደምታዩት ከ1 እስከ 9 ማለት ነው። ከ9 ጀምሮ ደግሞ ፓርት 2 ይጀምራል ቹዙ ማለት ነው። ከ10 እስከ 19 እስከ 20 አካባቢ ማለት ነው። ሶስተኛው ፓርት ማቺንግ ነው። ከ21 እስከ ስንት እስከ 25 ማለት ነው። ማቺንግ ነው። አራተኛው ፓርት ፊል ኢን ዘ ብላንክ ስፔስ ነው። ይሄን ደግሞ ያው ሁሉንም ሰርተን የምናየው ይሆናል ማለት ነው። ስለዚህ በደንብ ተከታተሉን ዘንድ ጋበዝናችሁ። ሰናይ ጊዜን ተመኘው። እንግዲህ ትሩ ኦር ፎልስ ኩዌሽን ላይ በመጀመሪያ ስንመጣ ፓርት 1 ምን ይላል መሰላችሁ? ኢንተርናሽናል ፖለቲክስ ኢዝ ኤ ማተር ኦፍ ሪሌሽን ቢትዊን ስቴትስ ኤንድ ኖ አዘር ዩኒትስ ኢንቮልቭድ ይላል። ሌላ ነገር አይካተትም ይላል። ይሄ ጀስት ፎልስ መሆኑ ምንም የሚያጠራጥር ነገር የለውም ማለት ነው። መልሱም ባይዘው እዚህ ላይ ተሰርቷል። እዚህ ላይ ምናየው ይሆናል ማለት ነው። መጀመሪያው ፎልስ ነው። ለምን ቢባል እዚህ ላይ እንደምታዩት እዚህ ላይ while international politics often involves relationship between states many non-state actors አሉ ማለት ነው። also vital participants in international relation ይላል። These actors include international organizations, multinational corporations, non-governmental organizations, various other transnational entities ይላል። They play significant roles in shaping ኢንተርናሽናል ፖለቲክስ። እንግዲህ እሱ ብቻ አይደለም ማለት ነው። ብዙ ነገሮች ይጠቃለላሉ የሚለውን ነገር እንድትይዙ ነው የሚያስፈልገው። ጀስት ወደ ሁለተኛው ጥያቄ ስናልፍ ዊ ናው ይላል። ሁለተኛው ጥያቄ እዚህ ላይ እንደምታዩት ዊ ናው ሊቭ ኦኬ እስኪ ቦልድ ላድርግላችሁ። we now live in the world where it is possible to isolate our experiences and transactions from an international arena። እንግዲህ ራሳችንን አይዞሌት ማድረግ እንችላለን ወይም ነጥለን መንቀሳቀስ እንችላለን ነው የሚለው። በአሁኑ ዘመን ምንም አይቻልም። ይሄ ራሱ ፎልስ ነው። ምክንያቱም ለምን እንደሆነ እዚህ ላይ እስኪ እናየው። ሁለተኛው ፎልስ ነው። ምክንያቱም in today's world interconnectedness and interdependence are prevalent። እንግዲህ አንዱ ከሌላው ጋር መያያዝና አንዱ በሌላው ዲፔንድ የመሆን አዝማሚያ አለ። ምክንያቱም በብቻችን ሁሉን ነገር ላሟላ ብንል አንችልም በአሁኑ ሰዓት ማለት ነው። events and transactions are at local, national and regional levels. Experiences or transactions can be fully isolated from the broader international arena due to the effects of globalization, ቴክኖሎጂካል አድቫንስመንት እና ለዚህ ሁሉ ጥቅም አለው ማለት ነው እና አይቻልም። ወደ ሶስተኛው ጥያቄ እንለፍ። ሶስተኛው ጥያቄ እዚህ ላይ እንደምታዩት ቦልድ ላድርግላችሁ። ይሄንም anarchical world is a world where everyone looks after themselves and no one looks after the system as a whole ይላል። ይሄ ደግሞ ትሩ ነው። ለምን ቢባል anarchical world የሚባለው in context of international relations ስናየው scenario where there is no overreaching government or authority with a monopoly on power። እንግዲህ አንዱ ብቻ አይደለም ገዥ የሚሆነው፣ ሌላው በሌላው ዲፔንድ ይሆናል ወይም አንዱ ሌላውን መግዛት አይችልም ማለት ነው። this context states are considered sovereign ናቸው ተብሎ ነው የሚታሰበው and act in their own self interest በራሳቸው self interest አክት ያደርጋሉ ተብሎም ይታሰባል ማለት ነው። እዚህ ላይ often without a centralized control mechanism governing the entire system ይላል። ስለዚህ ይሄ ትሩ ይሆናል ማለት ነው። ሶስተኛው እንግዲህ
as a whole ሳይሆን የምናየው ራሳችን ነው look after የምናደርገው የሚለውን እዚህ ላይ እቺን ኮንሴፕት እንዴት ይዙ ለፈተና ማለት ነው። ሌላውና አራተኛው the international norms and rules the international norms and rules as well as realization of this normative frameworks are now the subject of the field of international relations ይላል። The international norms and rules as well as realization of this normative frameworks are not the subject of the field of international relations ይላል። እንግዲህ ይሄን ደግሞ ይሄ ምን ማለት ነው? ኢንተርናሽናል ኖርሞች አሉ፣ ሩሎች አሉ። እነዚህን ሪያላይዝ ማድረጋችን የኢንተርናሽናል ሪሌሽን ሳብጀክት ፊልድ አይደለም ይላል። ይሄ ፐርፌክትሊ ፎልስ የሆነ ነው። ምክንያቱም ዋናው የሚያጠናው ሲጀምር ስለሱ ስለሆነ ማለት ነው። እንግዲህ the study of international relations encompasses the examination of international norms, rules, institutions and way in which they are developed, implemented and realized and enforcement of international norms, rules በቃ ዋና ዓላማው ሆኖ ሳለ ኖት ነው የሚለው እዚህ ላይ እንደምታዩትና ኖት ምትል እዚህ ላይ ያለች እንደምትመለከቷትና አይሆንም ማለት ነው። ስለዚህ በዚህ ምክንያት ነው የማይሆነው። ዋናው የሚያጠናው ሲጀመር ስለ ኖርማቲቭ ፍሬምወርክስ ኦፍ ኖርምስ ሩልስ ስለሆነ ማለት ነው። ይሄ ፎልስ ይሆናል ማለት ነው። ወደ አምስተኛው ጥያቄ ስንገባ አምስተኛው ጥያቄ international relations are relations that describe a range of interactions between political entities solely ይላል። solely የሚል ቃል ከመጣ በአብዛኛው ጊዜ merely ማለት ነው ወይም only እንደምንለው ቃል ነውና most of the time እንደዚህ አይነት ጥያቄ ሲመጣ ፎልስ ነው የሚሆነው ማለት ነው። አምስተኛው እዚህ ላይ እንደምታዩት ፎልስ ነው። ለምን ቢባል international relation encompasses interactions not only between political entities but also between a wide range of actors including individuals, non-governmental organizations, multinational corporations and international institutions. The field analyzes interactions at various levels including societal, economic እንግዲህ በጣም ሰፊ የሆነ ኮንሴፕት ነው ማለት ነው። ኢንተርናሽናል ሪሌሽን ዝም ብሎ አንዲት ኮንሴፕት ብቻ አይደለችም ጥያቄው እንደሚለው ማለት ነው። ይሄ ሚሪል የሚለው አንዲት ኮንሴፕትን ብቻ ነው የሚያየው ለማለት ፈልጎ ነው። ስለዚህ ይሄ ፎልስ መሆኑ የሚያጠራጥር ነገር የለውም ማለት ነው። እሺ ወደ ስድስተኛው ስናልፍ ስድስተኛው ኢንተርናሽናል ሪሌሽን ወይም አይአርኤስ ምን ነው በአጽሮተ ቃል ማለት ነው። ትራዲሽናሊ ፎከስድ ኦን ኢንተራክሽን ቢትዊን ስቴትስ interaction between states traditionally ስናየው ፎከስ የሚያደርገው interaction between states ይሄ ፐርፌክትሊ ትሩ ነው። ለምን ቢባል አሁን ነው ሞደርን እየሆነ ሲመጣ ብዙ ነገሮችን ኢንኮርፖሬት ነን ስቴት አክተርስ የሚባሉትን ሁሉ ኢንኮርፖሬት እያደረገ የመጣው እንጂ ድሮ ሲታሰብ የነበረው ምንድነው በስቴቶች መካከል የነበረ ነው ብቻ ነው ተብሎ የሚታሰበው። ስለዚህ እስኪ ለምን የሚለውን እንየው። ትሩ የሆነው ለምንድነው? ትራዲሽናሊ ይላል እዚህ ላይ እንደምታዩት central focus in study of international relations has been on interactions between states given their prominent role in international system ይላል። እንግዲህ ስቴቶችን ነበር እዚህ ላይ ሲያጠና የነበረው ትራዲሽናሊ ማለት ነው። this focus has involved to include other actors and dimensions but the traditional emphasis on state interactions persists as a key area of analysis ይላል። እንግዲህ ሌሎች አክተሮች ቢኖሩም ትራዲሽናሊ ግን የምናየው ስቴቶችን ብቻ መሆኑን እንድትረዱ ለማለት ይፈልጋል። ሰባተኛው unlike scholars from other perspectives constructivists highlight the importance of values and shared interests between individuals who interact on global stage ይላል። ኮንስትራክቲቪስቶች ከሌሎች በተለየ መልኩ ምን ላይ ነው ኢምፓስ ያደረጉት ነው የሚለው shared interests and values between individuals who interact on global range ይላል። ኢንዲቪጁዋሎች ላይ ነው ትኩረት ያደረጉት ወይስ እንዴት ነው የሚለውን ስናይ ትሩ የሚለውን እናገኘዋለን። ለምን ቢባል ግሎባል ትሬንድ ሞጁላችሁም አለ ኮንስትራክቲቪስት ቲዮሪ እንደውም እኔ ባለፈው ቪዲዮ ሰርቻለሁ ስለ እነዚህ ቲዮሪዎች ስለ ተለያዩ ቲዮሪዎች ማለት ነው። ነገር ግን ጀስት እናንተ በተቻላችሁ መጠን እንግዲህ ከዛሬም ጀምሮ ከዚህም በኋላ ሁሉንም ሚዲ ኤግዛም ማለት ነው
ፋይናል ኤግዛምንም ሚድ ኤግዛምንም የሁሉንም የፍሬሽማን ኮርስ እየሰራው እገኛለሁና ከዚህ ቪዲዮ መጨረሻም እንግዲህ አስቀምጥላችኋለሁ። አሁን እንደማስበው ጀስት ይሄ ፈተና ሁሉ ኤግዛም 29 ጥያቄ በአንድ ፓርት ላይ አለቀደም ስለሚችል በሁለት ፓርት እናደርገው ሚል ነገር ነው እያሰብኩ ያለሁትና በሁለት ፓርት እናደርገዋለን። በይሄኛው ቪዲዮ ፓርት 1 ይሆናል። ቢያንስ የቹዙን ጥያቄ እስከ ግማሹና ይሄን ትሩ ፎልሱን ጨርሰን ብናይ ሁለተኛው ፓርት ደግሞ ከዛ በኋላ ያለው እስከ 29ኛው ጥያቄ ይሆናል ማለት ነው። ሲምፕሊ ቀለል አድርጋችሁ እዩት። በተሻለ መጠን ታመጡታላችሁ ይምስ ማለት ነው። ምንም ያን ያህል የሚከብድ ነገር የለውም። እንግዲህ ሰባተኛው ትሩ ነው የሚሆነው ማለት ነው። ትሩ ለምን constructivists ይላል emphasize the importance of shared values, norms and ideas in shaping international relation ይላል። እንግዲህ constructivists they highlight the role of reconstructing international norms and identities ይልና unlike እንደ ሪያሊስቶችና እንደ ሊበራሎች ሳይሆን constructivists by considerable attention to social construction of international reality ላይ ነው ፎከስ የሚያደርጉት የሚለውን እንዲወስዱ ለማለት እፈልጋለሁ። እንግዲህ ቪዲዮውን ፖዝ እያደረጋችሁ ያቆማችሁ በደንብ ኖቱን ማንበብም ትችላላችሁ ማለት ነው። ሌላው ስምንተኛው as realism theory state is assumed to be that the unitary actor in IRS ወይ ኢንተርናሽናል ሪሌሽን ይላል። ዩኒታሪ አክተር ማለት ዩኒቲ ማለት አንድ ማለት ነው። አንድ አክተር ናት ሴት ተብሎ ነው የሚታሰበው በሪያሊዝም ቲዮሪ ይላል። ስምንተኛው ማለት ነው ትሩ ነው። ለምን ቢባል ሪያሊዝም ቲዮሪ does indeed emphasize state as primary actor እዚህ ላይ እንደምታዩት ስቴት ፕራይመሪ አክተር ናት ብሎ ነው የሚያስበው ስቴትን ማለት ነው። ስለዚህ ይሄ ነው እንዲባል ትሩ እንደሆነ ያደረገው ኢትቪዩ ሲልና states as sovereign, unitary and self-interested actors pursuing security and power within anarchic international system እንግዲህ ዩኒታሪ ናት ይላታል። እዚህ ላይ እንደምታዩት ፈተናም የመጣችው ዳይሬክትሊ እች ናት ማለት ነው። ስለዚህ ዩኒታሪ ሚላት ለዛ ነው ማለት ነው። እና ይሄንን እንድታዩ እሺ ወደ ዘጠነኛውና ወደ መጨረሻው ትሩ ፎልስ ጥያቄያችን እንሄዳለን። የመጨረሻው ትሩ ፎልስ ጥያቄያችን እንግዲህ ምንድነው? የመጨረሻው ትሩ ፎልስ ጥያቄያችን እንግዲህ እዚህ ላይ እንደምታዩት constructivism theory is stated as middle ground approach since that middle ground ተብሎ ይጠራል። it is core assumptions are a buffer zone between liberalism እና realism theory ይላል። ይሄ ፐርፌክትሊ ትሩ ነው። መጽሐፉ ላይ ሞጁሉ ላይ በደንብ ተቀምጧል ማለት ነው። እንግዲህ አይ ሆፕ እስኪ ግሎባል ትሬንድ ሞጁል አለ መሰለኝ። ግሎባል ትሬንድ ሞጁል እየከፈተ ነው። እንግዲህ ያው ሞጁሉ ላይ በደንብ ተቀምጠዋል እነዚህ ቲዮሪዎች ማለት ነው። አሁን በቃ ኮንስትራክቲቪዝም ቲዮሪ የሚለው ላይ ሄዳችሁ ማግኘት ትችላላችሁ። አክቹአሊ ጊዜ ላለመጨረስ ኮንስትራክቲቪዝም ቲዮሪ እዚህ ላይ ነው ያለው ፔጅ 38 ላይ ማለት ነው። ኮንስትራክቲቪዝም ይሄው ሚድል ግራውንድ የምትል ቃል አለች እቺ ማለት ነው። ዳይሬክትሊ በቃ እቺና ያመጣት ማለት ነው ጥያቄና ጀስት ይሄን እንድታዩ ማለት ነው። ይሄን እንድታዩ እንግዲህ ጥያቄው አልቋል። ይሄኛው ጥያቄ አልቋል። ወደ ሁለተኛው ወደ ፓርት 2 እንግባ። እንግዲህ ፓርት 2 ከ10 እስከ 20 ባለው ውስጥ ነው የምናገኘው ማለት ነው። ከ10 እስከ 20 ቹዝ ናቸው። choose the best answer from the given alternative in the following questions and write your answer on the separate answer sheet ይላል። አስረኛው all are except expression about international relation except ይላል። ሁሎችም ስለ ኢንተርናሽናል ሪሌሽን የሚያወሩ ናቸው except ይላል። እስኪ ያው ጥያቄ 13 ደቂቃ ምናምን እየተጠቀምን ነው። እንግዲህ በተሻለ መጠን እስከ 20 ደቂቃ ባለው ውስጥ ለማሳጠር ሞክራለሁ ይሄኛውን ቹዙን ማለት ነው። ቢያንስ እስከ 15 ያለውን ከሰራን ከዛ በኋላ ደግሞ 15 እስከ 30 ያለውን በፓርት 2 ቪዲዮ ማቀርብላችሁ ይሆናል ማለት ነው። ያው ጥር ሲል ነው ለእናንተ የሚገባችሁ በሚል ሐሳብ ነው።
all are false expression about international relation except ይላል false ያልሆነው ማለት ነው ይሄ ጥያቄ ማለት ነው true የሆነው የትኛው ነው A the notion of sovereignty has nothing to do with horizontal relation of states the practice and norms of international laws are very dynamic process the unlike conflict or war cooperation and agreement are the futures of international relations the current states of international relations governed by two global superpowers ይላል ፖሊሲ ሆነው ያልሆነው ነው የሚለው ትሩ የሆነው ነው የምትፈልጉት ሁሎችም ፖሊሲ ነው ግን አንድ ትሩ የሆነ ነገር አለ ነው የሚለው እስኪ ኤክስፕሬሽኑን ኤክስፕላኔሽኑን እንየው ኤ ነው የሚለው ትሩ የሆነው ኤ ነው ኤ ለምን ትሩ ሆነ የሚለው ምን ነው የሚሆነው the notion of sovereignty has nothing to do with horizontal relation of states ይላል ለምን ቢባል the notion of sovereignty has nothing to do with horizontal relation of states ነው የሚለው እንግዲህ ይሄኛው ነው ትሩ የሆነው ሌሎች እንግዲህ ትሩ ይሆናሉ ፎልስ ይሆናሉ ማለት ነው ሞር እስኪ ይሄኛውን ጥያቄ ከዚህኛው እና ከቢቢ ደግሞ the practice and norms of international relations are in dynamic process ይላል ፕራክቲሶች እና ኖርሞች ዳይናሚክ ናቸው ባይዘው most of the time ይሄኛው ነው የሚመስለኝ የተሳሳተ ይመስለኛል እስኪ እናንተም መጽሐፍ ሞጁሉ ላይ ካለ እዩት በደንብ ነገር ግን most of the time ይሄኛው ነው የሚሆነው የሚመስለኝ ይሄኛው ነው ማለት ነው ይሄኛው ነው ቢ ይሆናል ማለት ነው ይሄን ነው እኔ እንደግል አስተያየት ነው መሰጣችሁ ነገር ግን አስረኛውን ጥያቄ ብታዩትና መጽሐፉ ላይ ሰርች ብታደርጉት መክራችኋለሁ ማለት ነው እሺ ወደ 11ኛው ጥያቄ ስናልፍ 11ኛው which one of the following is not true about individual level of analysis ይላል which one of the following is not true about false የሆነው ስለ individual level ማለት ነው the belief of idiosyncrasy of individual affect a particular international phenomenon psychological factors do not only matter at the level of individual members of society the role of lobbying groups and why the influence of national decision making the state is seen as framework that encapsulates society C and D are true ይላል እስኪ እንግዲህ እስከ ኤክስፕላኔሽኑ ለማየት እንሞክር እንግዲህ ፎልስ የሆነው individual level of analysis ላይ ነው የሚለው answer D the state is seen as a framework that encapsulates the society ይላል እንግዲህ ፖሊሲ ሆኖ ይሄኛው ነው ኢንዲቪጁዋል ሌቭል ስለ ኢንዲቪጁዋል ነው እንጂ ሶሳይቲ በቃ ሞር ስለ ብሮድ ሎ ስለሆነ ነገር አያወራም ማለት ነው ስለዚህ ኢንዲቪጁዋል ያልሆነው ይሄኛው ነው ብላችሁ እንዴት ይዙት እንግዲህ ቪዲዮውን ያቆማችሁ እንዳልኳችሁ ማየትም መስማትም ትችላላችሁ ማለት ነው 12ኛው ጥያቄ blank is absence of authority or government in national or global level ይላል እቺ absence of authority or government in national or global level none of anarchy ምንላት ናት ባይዘው anarchy የምትል ምርጫ ብትኖር ተሆነ ነበር መልሷ ነገር ግን none of the above ነው ዲ ነው መልሱ የሚሆነው ማለት ነው ዲ መልሱ ይሆናል ማለት ነው እሺ 13ኛው which one of the following is not true about theory of liberalism ይላል liberals view human beings as innately good and believe peace and harmony between nations is not only achievable but desirable ይላል they have faith in idea that a permanent cessation of war is an attainable goal ይላል according to liberals international law enhances states competitions and cooperation ይላል for liberals international institutions operators to oversee relations between states ይላል and hold bad behavior to account ይላል እስኪ ፖሊሲ የሆኑት ለሊበራሊዝሞች ለማየት እንሞክር ስንተኛው ጥያቄ ላይ ነበርን 13ኛው ማለት ነው 13ኛው ጥያቄ ሲ according to liberals international law enhances states competitions and cooperation ይላል ሲ ነው ፖሊሲ የሆነው ማለት ነው
ስቴትስ ኮምፒቲሽንስ አንድ ኮኦፕሬሽን። እንግዲህ እንደዚህ አይነት ጥያቄዎችን ለመመለስ የምታደርጉት ምንድነው ፖዚቲቭ የሆነው አሁን ፎልስ የሆነው ስለ ሊበራሊዝሞች ፎልስ የሆነው አይደል የሚለው እንግዲህ ሊበራሊዝሞች በነጻነት የሚያምኑ ናቸው። ፒስ እና ሃርሞኒ በጣም ነሰሰሪ ነው ብለው ያምናሉ። ይሄ ትሩ ነው። ፌዝ ኢን አይዲያ ኦፍ ፐርማነንት ሴሴሽን ኦፍ ዋር ምን ጦርነትን ማስቀረት ይሄ በጣም ጎላቸው ነው። ሲን እንተውና ኢንተርናሽናል ኢንስቲትዩሽንስ ኦፕሬትስ ኦቨርሲ ሪሌሽንስ ቢትዊን ስቴትስ ኤንድ ሆልድ ባድ ቢሄቪየር ቱ አካውንት እንግዲህ ይሄን ለማስቀረት ነው የሚሰሩት ነው የሚለው እንግዲህ ኢንሃንስ ኮምፒቲሽን ሳይሆን ኮኦፕሬሽንን ነው የሚፈልጉት ሲጀመርም ማለት ነው። ለዛ ነው ሊበራሊዝሞች ላይ የፖሊሲ የሆነው ማለት ነው። 14ኛው ሾን ዘ ፎሎዊንግ አትሪቢዩትስ አይዲያ ኦፍ ሪያሊዝም ቲዮሪ። ሪያሊዝም ላይ ሪያሊዝም ማለት ባይዘው በቃ ሪያሊቲውን ነው የሚያወሩ። እንደ ሊበራሊዝሞች ነጻነት ያስፈልጋል ጦርነት ይቅር ሳይሆን ሪያሊቲው ምንድነው? ስቴቶች በስቴቶች ላይ ይቀናሉ፣ ስቴቶች በስቴቶች ላይ ጦርነት ማወጅ ይፈልጋሉ። እንደዚህ አይነት ነገር ነው ይሄኛው የሚያጠናው ማለት ነው። ሪያሊቲው አሁን እየሆነ ያለውን ነው ለማጥናት የሚፈልገው ማለት ነው። ለማጥናት የሚፈልገው እሺ which one of the following attributes the idea of realism theory ይላል። እሺ ኦኬ እሺ they argue that values and context bound, that morality is determined by interest, and that the conditions of the present are determined by historical process ይላል። የመጀመሪያው ምርጫ ስለ ሪያሊዝም ቲዮሪ ትሩ የሆነው ነው ለማለት ፈልጎ ነው ጥያቄው። the formative assumptions of realism as a school of thought center on view that the international system is anarchic ይላል። according to Hans Morgenthau the relations of states manifested by struggles of power all of the above ይላል። 14ኛው ጥያቄ ማለት ነው። 14ኛው እንግዲህ ሁሎችን ያጋለላል የሚለውን እንዲይዙ እላችኋለሁ። ሪያሊዝም እንግዲህ አናርኪክ ናቸው። በቃ ፔሲሚስት ነው ባይዘው የሪያሊዝም ቲዮሪ ፔሲሚስት የሆነ ቃል ነው የምትፈልጉት። ፔሲሚስት ማለት መጥፎ የሆኑ ቃላቶችን ነው የሪያሊዝም ቲዮሪ የሚጠቀመው። የሆነ ስቴቶች ጉዳት ሊደርስባቸዋል አይነት ነገር በጣም ኔጌቲቭ ቃል። ያንኛው ደግሞ አይዲያሊስት ወይም ሊበራል ቲዮሪ ደግሞ ፖዚቲቭ ቃላቶችን ነው በአብዛኛው የሚጠቀመው የሚለውን እንድትወስዱ ማለት ነው። የመጨረሻው ጥያቄያችን ለዛሬ ስትራክቸራሊዝም ወይም ማርክሲዝም የሚባለው ምንድን ነው የሚለው ነው። there is no anarchy there is hierarchy ነው ይላል የመጀመሪያው ምርጫ። ሁለተኛው ካፒታሊዝም is the center of international conflict ይላል። ሶስተኛው actors of international relations are classes ይላል። all of the above እንግዲህ 15ኛው ጥያቄ all of the above ሁሉንም ያጠቃልላል ማለት ነው። ምክንያቱም there is no anarchy there is hierarchy ነው ያለው። upper class እና lower class ነው ተብሎ የሚከፈለው ብሎ ነው የሚያምነው። ካፒታሊዝም ደግሞ ያው በጣም አስቸጋሪ የሆነው በዓለም ላይ ካፒታሊዝም ነው ተብሎ ይታሰባል በዚህ እይታ ማለት ነው። በዚህ ቲዮሪ እይታ ክላሶች ናቸው አክተሮች ብሎ ያስባል። ደግሞ ክላስ ማለት አፐር ክላስ ድሃውና ሀብታሙ ብሎ የሚከፈለው ወርከሩ ክላስ እና ሰራተኛው ክላስ እና አሰሪው ክላስ ተብሎ የሚከፈለው ማለት ነው። እንግዲህ ከ16 ጀምሮ ከዚህ ከ16ኛው ጥያቄ ጀምሮ ያሉትን እስከ አዛምዱን ጨምረን ብላንክ ስፔሶች ደግሞ አሉ ከ26 እስከ 29 ማለት ነው። በፓርት 2 ቪዲዮ ደግሞ የምናቀርብላችሁ ይሆናል። ፓርት 2 ቪዲዮ ይሄን ቪዲዮ እንደጨረሳችሁ ፖስት ማድረገው ይሆናል ማለት ነው። አመሰግናለሁ ስለተከታተላችሁኝ እስካሁን። እንግዲህ እስኪ ይሄኛውን ጥያቄ ሞር እናረጋግጥ። የመጨረሻ ጥያቄ ነው። አሁን አይ ቲንክ ከ20 ደቂቃ በላይ ተጠቅመናል። 23 ደቂቃ እየሞላን ነው። ስለዚህ እስኪ ስንተኛው ላይ ነበር ቅድም? 10ኛው ጥያቄ ላይ እስኪ ሞር እስኪ እዚህ ላይ ፔስት አድርገን ለመስራት ምናምን እንሞክር እስኪ። ወይት ሚ ሞር እንግዲህ እስከዛው እስኪ አንዳንድ የቴሌግራም ቻናሎችን
ይህን ጥያቄ እስክንሰራው የቴሌግራም ቻናሎችን የሚጠቅሟችሁ የቴሌግራም ቻናሎችን ላስተዋውቃችሁ። የመጀመሪያው እንግዲህ አብዛኞቻችሁ ተማሪዎች የማታውቁት ካምፓስ ሃንድአውት የሚባል የቴሌግራም ቻናል አለ። ይሄ ቴሌግራም ቻናል የተለያዩ ጥያቄዎችን ያቀርባል፣ የተለያዩ ፓወርፖይንቶችን ያቀርባል ማለት ነው። እነዚህም ፓወርፖይንቶች እና ጥያቄዎች ካምፓስ ሃንድአውት ላይ ማግኘት ትችላላችሁ። ለምሳሌ ግሎባል ትሬንድ ሾርት ኖት ቻፕተር 1 ቻፕተር 2 ቻፕተር 3 ምናምን እያለ አሉ። ሁለተኛው ደግሞ ቀለሚ የሚባለው የቴሌግራም ቻናል ነው። ቀለሚ እዚህ ላይ እንደምታዩ ወደ 73000 በአሁኑ ሰዓት ተከታይ አለው። በጣም የተለያዩ ምክሮች ሁሉ አሉበት ሲጀመር ማለት ነው። አዳዲስ የትምህርት ሚኒስቴር መረጃዎችም እዚህ ላይ ይለቀቃሉ ማለት ነው። ሌላው ደግሞ ቀሰም የሚባል ደግሞ ነበር ነው የምጠቀምበት። ቀሰም አካዳሚ የሚባል 3200 ምናምን 300 ምናምን ሰብስክራይበሮች አሉት። ይሄኛው እንግዲህ እነዚህ 3 የቴሌግራም ቻናሎች በዋናነት በደንብ የምትጠቀሟቸው ከሆነ ጥሩ ውጤት እንደምታመጡ በጣም ተስፋ አደርጋለሁ ማለት ነው። ግን ያው most of the time ከሁሉም በላይ የሚያስፈልገው የእናንተ ትኩረት ነው። ትኩረት የምታደርጉ ከሆነ ቀለል ባለ መልኩ ጀስት ጥሩ ውጤት አመጣችሁ የምታልፉ ነው የሚሆነው ማለት ነው። ግሩፕ ላይ የሚለቀቁ በመምህሩ የሚላኩ ፓወርፖይንቶችንም እንዲሁ ማየት አትርሱ ማለት ነው። ይሄን በጣም ይጠቅማችኋል። ሌላው ደግሞ እንደዚህ አይነት ቪዲዮዎች ስታገኙ ለምሳሌ እኔ ቪዲዮ አሁን ዛሬ የሰራሁላችሁ በጣም ጠቃሚ ነው። ለሌሎች ተማሪዎች ለጓደኞቻችሁ ወይም ደግሞ ግሩፕ ላይ ሼር በማድረግ ደግሞ ሌላውን መጥቀም ትችላላችሁ። ሌላውን ስትጠቅሙ ብዙ ጥቅም ታገኛላችሁ። ባለፈው ቪዲዮም እንደሰራሁላችሁ ሌላውን በምትጠቅሙ ሰዓት እናንተ ራሱ በፈጣሪ እየተረዳችሁ እየታገዛችሁ ነው የምትሄዱ። ፈጣሪ ለእናንተ ጥሩ ነገር ነው የሚያስገኝላችሁ ማለት ነው። ለምሳሌ በምታነቡ ሰዓት ፈተና የሚመጣበትን አካባቢ ነው ፈጣሪ የሚያስነበባችሁ ማለት ነው። እና ጥሩ ማድረግ ለሌሎች ጥሩ ማድረግ በጣም ጠቃሚ ነው። አሁን ይሄን ቪዲዮ በመሰራ ሰዓት እናንተ እንደምትጠቀሙ አስዩ እያደረኩ ነው እንጂ እንደሌላው ተማሪ መተኛ ጠፍቶኝ አይደለም ማለት ነው። በተኛ እንቅልፌን እንትን አደርጋለሁ። በቃ ለሰውነቴ አሪፍ ነው። ነገር ግን እናንተ በማገዜ ደግሞ ብዙ አይነት ሳቲስፋክሽን አለው ማለት ነው። እንግዲህ 10ኛው ጥያቄ ምን ይላል መሰላችሁ? እዚህ ላይ እንደምትመለከቱት all are the false expression about international relation except ይላል። ነው የሚለው ባይዘው ወይ ይሄ እንትን ጎግል ማለት ነው። the notion of sovereignty has nothing to do with the horizontal relation of states ነው የሚለው ከአማራጮች ውስጥ ቅድም እንዳየነው ማለት ነው። እኛ ብለን ነበር ይሄ ነው። practice and norms of international relations are in dynamic process ይላል። ባይዘው ፕራክቲሶች እና ኖርሞች እኔ እንደራሴ መየታ ዲናሚክ በየጊዜው የሚቀያየሩ ነው የሚመስለኝ። the notion of sovereignty እዚህ ላይ ግን የሚለው the notion of sovereignty is indeed connected to horizontal relation of states especially in context of international law ይላል። especially in context of international diplomacy interactions between sovereign states ይላል። ኦኬ ፖሊስ ብሎ አስቦ ነው ማለት ነው እዚህ ላይ። ስለዚህ accurate ፖሊስ ኤክስፕሬሽን ኢንተርናሽናል ኤክሴፕት ስለዚህ ቢ ነው መልሱ ማለት ነው። most of the time ያው ይሄ ኤ ሲጀመር ፎልስ ነው፣ ኤ ፎልስ ነው፣ ቢ ትሩ ነው፣ ሲም ያው ወደ ፎልስ ይጠጋል። the current state of international relations are governed by two global superpowers በሁለት ብቻ አይደለም በአሁኑ ሰዓት ባይዘው እና ቢ ነው መልሱ የሚሆነው ማለት ነው። practice and norms of international relations are in dynamic process ምክንያቱም ጥያቄው ትሩ የሆነው ስለሚል ማለት ነው። false expression about international relation except ይላል። except እንግዲህ ኤክሴፕሽኑ ማለት ትሩ የሆነው ማለት ነው። ስለዚህ ቢ ነው መልሱ የሚሆነው ማለት ነው። ይሄን እንድትይዙልኝ ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰናይ ጊዜን ተመኘው። ለዚህ ቻናል አዲስ የሆናችሁ እንዳልኳችሁ ሰብስክራይብ እንዲሁም ላይክ ማድረግ እንዳትረሱ፣ ሼር ማድረግም ወደ ግሩፓችሁ መላክም እንዳይረሳ። አመሰግናለሁ። ሌሎች ቪዲዮዎችን በደንብ እዩዋቸው። የቴሌግራም ቻናሌንም የመጀመሪያ የኮሜንት ሴክሽን ኮሜንት ላይ ያስቀምጥላችኋለሁ ወይም የሐሳብ መስጫው ላይ ማለት ነው። በአሁኑ ሰዓት በዚህ ሰዓት ማለት ነው ወደ 8000 አካባቢ ሜምበሮች አሉ። እናንተም እንድትቀላቀሉ 8000 ተማሪዎች አሉ ማለት ነው። የተለያየ ጥያቄ ይነሳል። እናንተም እንድትቀላቀሉ ጋበዝኩ። ሰናይ ጊዜን ተመኘሁ። ቻው።